የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን ልዩና መሰማት ያለባቸው አሁናዊ መረጃዎችን በዝርዝር እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን አንድ ጊዜ በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የህወሓት ቡድን ላይ የሚፈጸመው ጥቃት በአየር በምድር ተጠናክሮ ቀጥሏል። ወራሪው ራሱ በለኮሰው እሳት ተለብልቦ እያለቀ ይገኛል። ጥምር ኃይሉ በተለያዩ ግንባሮች ከፍተኛ ድሎችን እያስመዘገበ መሆኑ ተገልጿል። አየር ኃይል ዛሬም በመቀሌ ደግሞታል። የህወሓት አመራር እየታደነ እየተመታ ይገኛል። ረቂቆቹ የአየር ድሮኖች የህወሓትን ወታደር አቅሞችን ከመምታት አመራሩን ያለበት ገብቶ ወደ መደምሰስ ተሸጋግረዋል። ጌታቸው ረዳ ሳይሸኝ እንዳልቀረ ተነግሮዋል። በዛሬው ዕለትም የቡድኑ ከፍተኛ አመራር ኢላማ ተደርጎ 100% ትክክለኝነቱ የተረጋገጠ ጥቃት ተሰንዝሯል። በጥቃቱም ቢያንስ 3 የህወሓት አመራር መደምሰሱን የመረጃ ምንጮች አስታውቀዋል። መቀሌ በሶስት በኩል በእግረኛ ጦር ከበባ እንደተፈጸመባት ተገልጿል። ከአፋር ከተከዜና ከኤርትራ በኩል የተነሳው ጥምር ኃይል የመቀሌ ግስጋሴውን አጠናክሮ ቀጥሏል። ተከዜን ተሻግሮ ትግራይ አካባቢዎችን በመቆጣጠር ላይ የሚገኘው የወገን ኃይል በዛሬው ዕለትም ተጨማሪ ቁልፍ ስፍራዎችን መቆጣጠር እንደቻለ ተገልጿል። ጥምር ኃይሉ በዚህ ግንባር አስደናቂ ጀብዱ እየሰራ የትግራይ መሬቶችን ከህወሓት እየነጠቀ መሆኑ ተገልጿል። ቡድኑ ለዘመናት የኖረባቸውን ምሽጎቹን ጥሎ እየፈረጠጠ መሆኑ ተገልጿል። በጀግና በመከላከያ አዋጊዎችና በኮሎኔል ደመቀ ዘውድ የሚመራው የተከዜ ግንባር ሰራዊት ህወሓትን ድባቅ እየመታው መሆኑ ተገልጿል። ከሚማረከው በተጨማሪ ተስፋ ቆርጦ እጁን የሚሰጠው የህወሓት ታጣቂ ብዛት ታይቶ የማይታወቅ እንደሆነም ተገልጿል። ለራያ በራያ ግንባር የሚደረገው ተጋድሎ ቀጥሏል። ጥምር ኃይሉ ሙሉ የራያ ምድርን በእጁ ለማስገባት ከፍተኛ ርብርብ እያደረገ መሆኑ ተገልጿል። በዛሬ ሁለትም በሶስት ግንባሮች በከባድ መሳሪያ የታገዘ ውጊያ በመደረግ ላይ መሆኑ ተሰምተዋል። ህወሓትን ከአላማጣ ጠራርጎ ለማውጣት መጠነ ሰፊ ጥቃት እየተሰነዘረበት ይገኛል። ወራሪው በርካታ ታጣቂውን አሰልፎ በአላማጣ ለመቆየት የሞሽረ ትግል እያደረገ ነው ተብሏል። በኤርትራና ትግራይ አዋሳኝ ውጊያው ብሶበት ቀጥሏል። የኤርትራ ሰራዊት ተጨማሪ የትግራይ መሬቶችን መቆጣጠሩን የህወሓት ሚዲያዎች እየዘገቡ ይገኛል። ህወሓት ኤርትራ 100,000 ወታደር አሰልፋ ትግራይ ላይ ወረራ እየፈጸመች ነው በማለት ለቅሶ አሰምተዋል። ከዚህም በተጨማሪ የኤርትራ ወታደሮች በሲቪሎች ላይ ከባድ መሳሪያ ጥቃት በመፈጸም ጉዳት እያደረሱ ነው በማለት ህወሓት ከሰዋል። በኤርትራ ጦር ሰራዊት እየተቀጠቀጠ ያለ ህወሓት ምዕራባውያን ጣልቃ ገብተው እንዲያስቆሙለትም ተማጽነዋል። በአፋር ግንባር ጠንካራ የሚባል ውጊያ እንደሌለ ተገልጿል። ህወሓት በአብአላ በኩል አልፎ አልፎ ከሚወረውራቸው መድፎች ውጭ የተለየ ነገር የለም ተብሏል። የህወሓት ወራሪ ቡድን ዳግም አፋር ላይ ወረራ ለመፈጸም ከፍተኛ ኃይል አንጋክቶ ቢመጣም በአፋር ህዝባዊ ሰራዊት አይቀጡ ቅጣት ተቀጥቶ እንዲመለስ መደረጉ ይታወቃል። አሳፋሪ ሽንፈት የተከናነበው ቡድኑ አብዛኛው ኃይሉን ወደ ትግራይ እየመለሰ መሆኑ ተገልጿል። በዝርዝር ወደምንመለከታቸው አሁናዊ መረጃዎች ስናልፍም ሙሉ ራያን ከህወሓት ለማጽዳት ጥምር ኃይሉ ከፍተኛ ርብርብ በማድረግ ላይ መሆኑ ተገልጿል። ህወሓት ራያን ላለመልቀቅ የሞሽረ ትግል ማድረጉን ቀጥሏል። በቀጣይ ነጻነቷን የምታውጀው አላማጣ ሳትሆን አትቀርም ተብሏል። ወራሪ ጥምር ኃይሉን የተባበረ ምት መመከት ተስኖት እየፈረጠጠ መሆኑ ተገልጿል። በአሁኑ ሰዓት በዚህ ግንባር እጅግ ከባድ ውጊያ በመደረግ ላይ መሆኑ ተሰምተዋል። ህወሓት በአላማጣ ያሰፈረውን ከፍተኛ ኃይሉን ሙሉ በሙሉ አሰልፎ የሞሽረ ትግል እያደረገ ይገኛል። ሆኖም ግን የጥምር ኃይሉ የማጥቃት እርምጃ ከአቅሙ በላይ እንደሆነበትና በማፈግፈግ ላይ እንደሚገኝ ተገልጿል። ህወሓት በአላማጣ በቆየበት ረጅም ጊዜ በህብረተሰቡ ላይ አሰቃቂ፣ አሳዛኝ ግፍና በደሎችን ሲፈጽም እንደቆየ ይታወቃል። ቡድኑ አሁንም የጥምር ኃይሉን ቅጥቀጣ መቋቋም ሲያቅተው
በህብረተሰቡ ላይ የበቀል እርምጃ እየወሰደ ይገኛል። ይህ በእንዲህ እንዳለ አየር ኃይል በመቀለ በድጋሚ የአየር ጥቃት መሰንዘሩ ተገልጿል። የህወሓት አመራር አለበት ተብሎ የተጠረጠረ ስፍራ በድሮን ተደብድቦ የአመድ ክምር ተደርጓል። አየር ኃይል ይህንን ጥቃት የፈጸመው ከከፍተኛ ጥናትና ክትትል በኋላ መሆኑ የተገለጸ ሲሆን በዚህም ጥቃቱ 100% በትክክል ተመትቷል ተብሏል። በድሮን ድብደባው ቢያንስ 3 የህወሓት ከፍተኛ አመራር ሳይደመሰስ እንዳልቀረ ተገልጿል። አየር ኃይል የህወሓትን ወታደር አቅሞች ከመምታት ወደ አመራሩ አድኖ መደምሰስ ተሸጋግሯል። ረቂቆቹ ባይራክታር ቲቢለት ድሮኖች የህወሓት አመራር በገባበት እየገቡ አንድ በአንድ ተራ በተራ እየደመሰሱት ይገኛል። አንዳንድ የመረጃ ምንጮች ሰሞኑ በተፈጸሙ የአየር ድብደባዎች ጌታቸው ረዳን ጨምሮ 4 የህወሓት ከፍተኛ አመራሮች ሳይደመሰሱ እንዳልቀረ ገልጸዋል። በዚህም የተነሳ በህወሓት ውስጥ ከፍተኛ መደናገጥ እንደተፈጠረ ገልጸዋል። የህወሓቱ ቃል አቀባይ ጌታቸው ረዳ በቅርቡ በተፈጸመበት የድሮን ጥቃት ለጥቂት እንደተረፈ መናገሩ ይታወቃል። የአየር ኃይል አዳን ድሮኖች ከራዳር እይታ ሰውረው ከፍ ብለው በመብረር የህወሓት አመራር መግቢያ መውጫውን እየተከታተሉ ለመቆጣጠሪያ ጣቢያ መረጃ እያቀበሉ ይገኛል። እርምጃ ወሰዱ ሲባሉም እርምጃ ወስደው ይመለሳሉ። የደመሰሱትን ወይንም ያወደሙትን ነገርም በካሜራቸው ቀርጸው ይመለሳሉ። ጠላትም የደረሰበትን ኪሳራ እንዳይደብቅ ወይንም እንዳያስተባብል ያደርጉታል። በሌላ በኩል በትግራይ አፈሳው ተጠናክሮ ቀጥሏል። ህወሓት በመላው ትግራይ የክተት አዋጅ ማውጇል። ከ15 ዓመት በላይ ከ60 ዓመት በታች የሆነ ሁሉ የትግራይ ኃይሎች እንዲቀላቀል ትዕዛዝ አስተላልፈዋል። ትዕዛዙን ተፈጻሚ በማያደርጉት ላይ የተለያዩ እርምጃዎች በህወሓት ታጣቂዎች እየተወሰደ ይገኛል። ልጃቸውን ለጦርነት አልሰጥም ያሉት እናትና አባቶች ተደብድበው ልጃቸውን ተነጥቀው እየተወሰደባቸው ይገኛል ተብሏል። ቤታቸውም የታሸገባቸው መኖራቸው ተገልጿል። በርካታ ታዳጊዎችና ወጣቶች አፈሳውን በመሸሽ ወደ ጫካ መግባታቸውም ተገልጿል። ህወሓት በአራት አቅጣጫ ትግራይ ላይ ወረራ እየተፈጸመ መሆኑን ለህዝቡ በመግለጽ ለህወሓት የሚያደርጉትን ድጋፍ አጠናክረው እንዲቀጥሉ ጠይቋል። ነገር ግን ህዝቡ ህወሓትን እየሰማው አይደለም ተብሏል። የህወሓት አማጺ በአፍሪካ ህብረት ስር ሊደረግ የነበረውን ድርድር በድጋሚ ሳይቀበለው ቀርቶ ውጊያውን አጠናክሮ እንደቀጠለ ይታወቃል። የፌዴራል መንግስትም ጥምር ኃይሉ ከመከላከል ወደ ማጥቃት እንዲሸጋገር ትዕዛዝ ሰጥተዋል ተብሏል። ወደ ሌሎች መረጃዎች ስናልፍ የብሔራዊ መረጃና ደህንነት አገልግሎትና የጅቡቲ የመረጃ ተቋም በድንበር አካባቢ ጸጥታና ደህንነት ጉዳዮች ዙሪያ በጋራ የሚያከናውኗቸውን ስምሪቶች አጠናክረው ለመቀጠል ውይይት አድርገዋል። ብሔራዊ መረጃና ደህንነት አገልግሎት ለኢዜአ በላከው መግለጫ እንዳመለከተው በጅቡቲ የመረጃ ተቋም ዳይሬክተር ጀኔራል ሐሰን ሰይድ የተመራ ከሀገሪቱ ጸጥታና ደህንነት አካላት የተውጣጠ የልዑካን ቡድን በብሔራዊ መረጃና ደህንነት አገልግሎት ጉብኝት አካሂደዋል። ሁለቱ ሀገራት በድንበር እንዲሁም በቀጠናው በሚስተዋሉ የጸጥታና ደህንነት ጉዳዮች ዙሪያ በጋራ የሚያከናውኗቸውን ስምሪቶች አጠናክረው ለመቀጠል ተስማምተዋል። በሌላ መረጃ አረብ ኤምሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመታት በእጥፍ አሳድጋለሁ ማለቷ ተሰምተዋል። የአረብ ኤምሬትስ ፕሬዚደንት ሼክ መሐመድ ቢን ዛይድ ከፕሬዚደንት ፑቲን ጋር ተወያይተዋል። ፕሬዚደንት ሼክ መሐመድ ቢን ዛይድ የዩክሬን ቀውስ በዲፕሎማሲው መንገድ እንዲቋጭም ጠይቀዋል። አረብ ኤምሬትስ ከሩሲያ ጋር ያላትን ትብብር በቀጣይ ዓመታት በእጥፍ እንደምታሳድግም ፕሬዝደንቱ ተናግረዋል። በሩሲያ ጉብኝት በማድረግ ላይ የሚገኙት የአረብ ኤምሬትስ ፕሬዝደንት ሼክ መሐመድ ቢን ዛይድ ከሩሲያ አቻቸው ፕሬዝደንት ቭላዲሚር ፑቲን ጋር በኢኮኖሚያዊ ጉዳዮች ላይ መክረዋል። በዚህም ፕሬዝደንቱ አረብ ኤምሬትስ በቀጣይ ዓመታት ከሩሲያ ጋር ያላትን ትብብር በእጥፍ እንደምታሳድግ አስታውቀዋል። ከኮሮና ወረርሽኝ በኋላ ከሩሲያ ጋር ያለን የንግድ ልውውጥ ከ2.5 ቢሊዮን ዶላር ወደ 5 ቢሊዮን ዶላር በ
እጥፍ አድጓል ብለዋል። ሩሲያ በቱሪዝም ዘርፍ ለአረብ ኤምሬትስ ላደረገችው ድጋፍ ምስጋናቸውን ያቀረቡት ፕሬዝዳንት ሼክ መሐመድ ቢን ዛይድ በአሁኑ ወቅት ከ4000 በላይ የሩሲያ ኩባንያዎች በአረብ ኤምሬትስ ውስጥ እንዳሉ ገልጸዋል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ።